ያስደነገጠኝ ብሩኬ ነው። ሚገርም ወንድ ነው። ለብሩኬ ያለኝ ስሜት በጣም ወደው እንደምታዩቸው ብሩክና ሀይሚ ዛሬ እንግዲህ ለመጀመሪያ ጊዜ ፊት ለፊት ተገናኝተው ፍቅራቸውን ተገላልጸዋል ማለት ነው። በጣም የምትወዷቸው የምታደንቋቸው ሰዎች በሙሉ እኔ የተሰማኝ ስሜት ወይም ደግሞ እኔን ደስ ያለኝን እናንተም ደስ ይላችኋል ብዬ አስባለሁ። እንግዲህ ሀይሚና ቡራ ዛሬ በቀጠሮ በነገራችን ላይ ከሶስት ቀን በፊት ነው ፎቶቸው የተለጠፈውና ሚዲያ ላይ ይቀርባሉ ተብለው እየጠበቅን የነበረው። አረ ዛሬ ካልሆነ እያለን ብዙዎቻችንም ኮሜንት ስንጽፍ ነበረ። ቀኑ ረዘመብን፣ አረ እስከ ሶስት ቀን እንዴት ልንቆይ ነው እያለን ነበረ። ና በበስተ መጨረሻም እንግዲህ ዛሬ እንግዳ ሆኖ ተጋብዘው ብሩክ ለሀይሚ ያለውን ስሜት፣ ሀይሚ ደግሞ ለብሩክ ያላትን ስሜት እንግዲህ ለየብቻም ሆና እንዲሁም ደግሞ ብሩክም ከመጣ በኋላ ከፊት ለፊቱ እንግዲህ ፍቅሯን ገልጻለታለች ማለት ነው። ሰላማችሁ ይብዛ እየተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ የአዲስ አመት መዳረሻ ላይ እንገኛለን፣ ዋዜማው ላይ ነው ያለ ነው። እንግዲህ 2017 ጥሩ አመት እንዲሆንልን እመኛለሁ። በኋላ ላይ በደንብ አድርጌ መርቃችኋለሁ፣ በተለይ በተለይ ደግሞ በስደት ላላችሁ እህቶቼ። እስከዛ ግን መጀመሪያ ስለነ ብሩክና ሀይሚ አወራለሁኝ። ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ፣ ይህንን ቪዲዮ እያያችሁ አትውጡ። በአዲስ አመት ደስ እንዲለኝ ሰብስክራይብ አድርጉልኝ እላለሁ። እንግዲህ ሀይሚና ቡራ ከመጀመሪያው ጀምሮ እንዴት እንደተዋወቁ በምን አይነት ስራ ላይ እንዳሉ ያላቸው ነገር ምን እስከ ምን ድረስ እንደሆነ እንግዲህ ጋዜጠኛ ነው የሚባለው ዩቲዩበሩ ልጁ እንግዲህ ብዙ ጥያቄዎችን ነው የጠየቃቸው። ሀይሚ ለመጀመሪያ ጊዜ ስለ ፍቅር ስታወራ ሰማዋትኝ ማለት ነው። ምናልባት ሌላ ሚዲያ አውርታ አታውቅም ይመስለኛል አይደለ? እንግዲህ ያልሰማሁት ካለ አላቅም፣ ግን ለመጀመሪያ ጊዜ ነው ፍቅር እንደያዛት የተናገረችው ማለት ነው። እኔ እንደውም በጣም ልጅ ናት ብዬ ነው የማስበው። ና ከዚህ በፊት እንደዚህ ያለ አደለ የሆነ ስለ ፍቅር ህይወት ስታወራ ስላልሰማዋት ማለት ነው። እንግዲህ ብሩክንና ሀይሚን ሁላችንም አብረው ቢሆኑ እያለን እንመኛለን። መጀመሪያውም የጀመረውም እኔ በፊትም የሚተዋወቁ ይመስለኝ ነበር፣ ግን በደንብ እየተዋወቁ የመጡት የተግባቡትኝ ከ ሆነች ጉርሻ ጊዜ በኋላ ነው። አይታችኋላ የሆነ ጉርሻ የሆነ ፕሮግራም ላይ ሄደው እዛች ጉርሻ ጀምሮ ነው እንግዲህ አብረው እየሆኑ ያሉት ወይም ደግሞ አብረው መምጣት የጀመሩት። ተመልካችም ተጽዕኖ ሲያሳድር ማለት ለመልካም ነገር ተጽዕኖ ማሳደር ደስ ይላል፣ አልዋሻችሁም። እና መጥፎ ነገር ሲሆን ነው አንድ ላይ እንደዚህ ተጽዕኖ ስንፈጥር ጥሩ ያልሆነው። እና ለጥሩ ነገር ተጽዕኖ መፍጠራችን እዚህ አብቅቷቸዋል ብዬ አስባለሁ። ሀይሚና ቡራ እንግዲህ ያች ጉርሻ እንኳንም አጎረሰኝ ያችን ቀን በጣም ነው ሳስባት በጣም ነው ደስ የምትለኝ በማለት እንግዲህ ሀይሚም ስሜቷን ተናግራለች። ስለ ብሩክ ብዙ ነገር ነው ያወራችሁ። በእርግጥ እኛ ከምናውቀው ሌላ ለየት ያለ ነገር አላወራችን ብዬ ነው የማስበው። ምክንያቱም የምናየው ነገር ነው። አንዳንድ ሰው እንዲሁ አይታችሁ ራሱ የሆነ የምትገምቱት ነገር አለ አደለ? እና ብሩክ እስካሁኗ ድረስ በጣም አሁን ብዙ ወራት እየተቆጠሩ ነው እያለፉ ነው አብረው መስራት ከጀመሩ ጀምሮ እንግዲህ ብዙ ነገሮችን ይሰራሉ፣ ብዙ ቪዲዮዎችን ይለቃሉ። በፕራንክም እውነተኛ ማንነት ይወጣል በነገራችን ላይ ማለት ነው። አንዳንዴ የሆነ ሰው ፕራንክ ሲደረግ እውነተኛና ትክክለኛ ስሜቱ የተደበቀ ስሜቱ ይወጣል። ና እንደዛም ሆኖ ብዙ ጊዜ ተፈትኗል ብዬ አስባለሁ ብሩክ ማለት ነው። ግን በአቋሙ የጸና በጣም መልካም ወንድ እንደሆነ እንግዲህ የሀይሚ እስከ ጥግ ድረስ መስክራለች፣ እኛም የምናየው ነገር ነው። ና እኔ እንጃ ብቻ ዛሬ ላይ እንደዚህ ተገናኝተው በሚዲያ ወጠው ፍቅራቸውን ሲገላለጹ በማየቴ በጣም ነው ደስ ያለኝ፣ አልዋሻችሁም። ና ሀይሚም እንግዲህ በጣም በጣም መልካም መልካም ንግግሮችን ነው ስትናገር የነበረው። በጣም አስተዋይ ልጅ ነች። ብዙ ነገሮችን አብረው ሼር እንደሚያደርጉ ከካሜራ ጀርባም በደንብ እንደሚገናኙና በጣም ጥሩ የፍቅር ጊዜያትን ማለቴ እያሳለፉ እንደሚገኙ አሁን ላይ እንግዲህ ተናግረዋል። ደስ የሚሉ በጭቅጭቅም ቢሆን ግማሹን ሰዓታችን የምናባክ ነው፣ ግን ጥሩ የጓደኝነት ጊዜ እያሳለፍን ነው በማለት እንግዲህ ሀይሚ ተናግራለች ማለት ነው። እና ልጅ ደግሞ ፍቅሩን ካልገለጽ ፍቅርሽን ካልገለጽሽለት ብሎ ፊት ለፊት አፋጠጣት። ና ሀይሚ ደግሞ አይ ካሜራ ላይ ምናምን ብላ አፈረች። ና በስተ መጨረሻ ግን እንደምትወደው ና በጣም ለሱ ትልቅ ቦታ እንዳላት ተናግራለች። ብቻ ደስ ይላል። ብሩክም እንደምታውቁት እንግዲህ
ሁሌ ነው የሚናገረው። በነገራችን ላይ ብሩክ እኔ በጣም በቃ የቃላት አጠቃቀሙ ራሱ በጣም ነው የሚገርመው። ና ሀይሚ በቃ አለም ላይ ያሉ በጣም ብዙ ጥሩ ደስ የሚሉ ነገሮች ለእሷ ይገባታል። ና ህይወቷን ሁሉ ታካፍለኛለች፣ በግልጽ ነው የምታወራኝ፣ በጣም ምርጥ ጓደኛዬ ነች በማለት እንግዲህ ተናግሯል። እንግዲህ ስለ ፍቅራቸው ምንድን ነው ያላችሁ ነገር ብሎ ሲጠይቃቸው ምንም ከተመልካችም ከሌላ ሰውም የተደበቀ ነገር የለም፣ እስካሁን ባለንበት ነው ያለ ነው፣ ለወደፊት ደግሞ አናቅም አይነት መልስ ነው የሰጡት። አዎ እውነት ለመናገር ጊዜና ቦታ አለው ብዬ አስባለሁ። ፍቅር ያው ስሜት ነው። ምንም ነገር ካልተሰማችሁ በቃ ፍቅር ነው ብላችሁ ስሙን ብቻ ይዛችሁ የምትገቡበት ወይም ደግሞ የምትፋቀሩበት ነገር አይደለም ብዬ ነው የማስበው። ምንም መቸኮልም አያስፈልግም። እንግዲህ ስለ ፍቅር ህይወቷ ያወራችው ከዚህ በፊት አንድ ሰው አፍቅራ እንደምታውቅና ሳታገኘው ፍቅሯን ለልጁ ሳትገልጽለት እንደተለያዩ ነው የተናገረችው። አስቡት እንግዲህ ገና ጩጬ እያለች ማለት ነው። ሌላም አንድ የሚያፈቅራት ልጅ ነበረ፣ ግን አልተረዳችውም፣ እሽም አላለችውም ነበረ። በኋላ ላይ ግን እሷ ስድስተኛ ክፍል ነበር የፍቅር ጥያቄ የቀረበላት በነገራችን ላይ ና ስድስተኛ 7 8 9 10 ተምራ 11ኛ ክፍል ስትደርስ ፍቅር ያዛት እሷ ከሌላ ወንድ ማለት ነው። ሌላ ወንድ አፈቀረች፣ ልትነግረው አልቻለችም። ያው ሴት ልጅ ነች፣ እሱም ሊረዳት አልቻለም። ከዛ ያኔ ነው በቃ ያ በስድስተኛ ክፍል የፍቅር ጥያቄ ያቀረበልኝ ልጅ ትዝ ያለኝ ያሰብኩትኝ ያኔ እኔን የፍቅር ስሜቱ ሲሰማኝ ነው እያለች ነበረ። ና ከልጁ ጋርም ድጋሚ እንዳልተገናኙ እሱ ወደ 12 ሌላ ቦታ ለትምህርት እንደሄደ ና እሷ እዛው እንደቀረች በቃ እንደተለያዩ ተናግራለች ማለት ነው። ፍቅርሽን ለምን አልገለጽሽለትም? አሁንስ በገለጽኩለት ብለሽ ታስቢያለሽ ምናምን ሲላት፣ አይ በቃ ያለፈ ነገር ነው የቆየ የነበረ ነገር ነው እና ድጋሚ ምንም የሚነሳም ነገር አይደለም፣ ልጅነትም ነበረ በማለት እንግዲህ ስለ ፍቅር ህይወቷ ተናግራለች። እንግዲህ ከብሩክ ጋር ነው ጥሩ አመት ጥሩ ነገር የምንጠብቀው። እኔ እንጃ በስማም። ሀይሚ ዛሬ ደግሞ በጣም አምሮባት ፈንድሻ መስላ ነው የመጣች። በቃ ፍንድቅ ድቅ ብላ የመስከረም አደይ አበባ አይደለ? ልክ እንደዛ ነው አምሮባት የመጣችው። ብሩክ ያለ አልመሰላትም። እሷ ሚስጥር ስታወራ ብሩክ ሳታስበው ነው የመጣው እና እንኳን አብሮ አደረሰን እያለ ከውን ያለችው እና ብቻ ደስ የሚል ጓደኝነት አላችሁ። እኛም ተጽዕኖ ፈጥረናል። እውነት ለመናገር ለመልካም ነገር ሲሆን እንደዚህ ፍሬው ያማረና ደስ የሚል ጥሩ ይሆናል። ሀይሚን ባላቸው ግንኙነት አሁን ላይ ባሉት በጣም ደስተኛ እንደሆነች ተናግራለች። እሱም እንደዛው። ብቻ እኔ ለብሩክና ለሀይሚ በ2016 እጅግ በጣም የሚዋደዱ ጓደኛ ማቾች፣ ችግሮቻቸውን የሚደጋገፉ በደስታም በሀዘንም አብረው የሚሆኑ ጓደኛ ማቾች በጣም ብዙ ደስ የሚሉ ቀናቶችን አሳልፈዋል እና 2017 ደግሞ ፍቅራቸውን የሚገላለጡበት እሷ እሱን እንደምታፈቅረው እሱ እሷን እንደሚያፈቅራት ተነጋግረው ፍቅራቸውን በጣም በአማረ ሁኔታ ደስ በሚል አመት እንዲያሳልፉ ነው ምኞቴ። ያው ሁሉ ነገር ቀስ በቀስ እንቁላል በእግሩ ይሄዳል አይደለም የሚባለው፣ የሚሆን ነገር ነው። ግን የእኛ ምኞት እሱ ነው እና አሁን ላይ ስላላቸው ነገር እሱም የእናቱ ነገር አለ፣ እኔም ብዙ ማሳካት ያለብኝ ነገር ብዙ እቅዶች አሉኝ። አሁን ላይ ምንም ነገር እያደረግንም አይደለም፣ ምንም ነገርም አልጀመርንም ብላለች ማለት ነው። በእርግጥ አብራችሁም ብትጀምሩም ያን ያህል ክፋት አለው አይመስለኝም። አንድ ሰው ለአንድ ሰው ከተወሰነ ያን ነገር እንደውም ልንደግፍ ልናበረታታ ነው የሚገባው። ከዛ ከዚህ ከመዝለል አንድ ሰው ጋር መሆን መጠቅለል ጥሩ ነገር ነው ብዬ ነው የማስበው። ብቻ ሀይሚ በጣም የምትወደጅ ልጅ ነሽ እውነት ለመናገር። ብሩክ ደግሞ አንድ ነገር ሲናገር በጣም እምባዬ ነው የመጣው ማለት ነው። ለምን በኋላ ነግራችኋለሁ ያልኳችሁ ስለ በዓሉ ዙሪያና ተመልካችን ሁሌ ነው የሚያመሰግነው እና በቃ ለእኛ መልካም ምኞት ሲመኝ በጣም ነው እምባዬ መጣው፣ አልዋሻችሁም። እና በዓል ሲመጣ በስደት በጣም ብዙ የሚከፋ ነገር አለ። ኢቨን እንደው እንኳን አይደለም አረብ ሀገር፣ አውሮፓ፣ አሜሪካን ሀገር ራሱ የሚኖሩ ሰዎች አጠገባቸው ቤተሰብ ከሌለ፣ ድሮ የሚያሳልፉት የበዓል ድባቡ ከሌለ የሆነ በጣም የሚደብር የሚከፋ ነገር አለና እኛ ከቤተሰብ ጋር ልናሳልፍ ነው፣ እናንተ ግን ብቻችሁን ነው የምታሳልፉት እና በሰላም እንድታሳልፉ እመኝላችኋለሁ ብሎ ለማዳም ቅመሞች ለተመልካቾቹ ትልቅ ምኞቱን ተመኝቷል። እና ብሩክ በጣም ነው የምናከብር፣ በጣም ነው የምንወዳችሁ ሁለታችሁንም። ለዛ ነው የምንከታተላችሁ። እናንተም ለእኛ ትልቅ ክብር አላችሁ። እናያለን፣ እየሰማን ነው። ስለዚህ እኛም ለእናንተ ትልቅ ፍቅርና ክብር አለን። መቼም አይለያችሁ፣ እስከ መጨረሻው አብራችሁ ናችሁ። ፍቅራችሁን ደግሞ ተገላልጻችሁ አንድ ላይ የምትሆኑበትን ፈጣሪ እንዲያስተካክልላችሁ እንመኝላችኋለን። በዓል ሲመጣ ብዙ የሚከፋን ነገር አለ። ያው ዋናው ነገር እንግዲህ ሀገራችን ሰላም ያደርግልን፣ የጎደለው ሞልቶ፣ የታሰረው ተፈትቶ፣ የታመመው ድኖ
የሰላም የደስታ ዘመን ያድርግልን ነው የምለው። አዲስ አመት እንግዲህ እየቀረበ ነው። ሁሉም እንግዲህ መስከረም ሲጠባ እንኳንስ ዘመዱ ይጠየቃል ባዳ ይባላልና ሁላችሁም በእያላችሁበት መልካም በዓል ይሁንላችሁ እላለሁኝ። ማለት ስደት ላይ በጣም ብዙ ነገሮች አሉ፣ ከባባድ ነገሮች፣ ሁሉ ነገር የምታውቁት ነገር ነው። ግን ሳይከፋን እችን ቀን በማየታችን ራሱ እድለኞች ነን ብለን በደስታ በዓሉን እንድናሳልፍ ብሩክም ተናግሯል። የኔም መልእክቴ ነው። እህቶቼ አይዞን፣ አትከፉ፣ አይደብራችሁ እና ከምንም በላይ ለእናንተ ደስታ እንጨነቃለን እያለ ነበረ ብሩኬ ማለት ነው። በምንሰራቸው ቪዲዮዎች ከስራ ከጭቅጭቅ ከጭንቀት ወጣ ብለው የእኛን ቪዲዮ ሲያዩ በጣም በቃ እንደሚዝናኑና ደስ እንደሚላቸው ስለምናቅ እኛም ከዚህ በኋላ የሚያዝናኑ አዳዲስ ቪዲዮዎችን ይዘን እንመጣለን ብላለች ሀይሚን ብሩክም ማለት ነው። እኛም እንጠብቃለን። እውነት ነው የእናንተ ፍቅር በቃ ደስ የሚል ጓደኝነትም ላይም ብትሆኑም ማለት እውነተኛ ነገር ነው። አትዋሹም፣ ምንም መጥፎ ነገር አትናገሩም። እስከ መጨረሻው በንጹህ ልባችን እንድንወዳችሁ ወይም ደግሞ ሙሉ በሙሉ አምነንባችሁ የምንከታተላችሁ ውሸት ስለማታወሩ፣ ለተመልካች ክብር ስላላችሁ፣ ስርዓታችሁ ብሩክ በተለይ ደግሞ ለሴት ልጅ ያለውን ክብር ከአንድ ሁለት ሶስት ጊዜ ስላየን፣ ሀይሚም ደግሞ በጣም የተረጋጋች አስተዋይ ጨዋ ሴት ስለሆነች እንደግፋችኋለን፣ እንወዳችኋለን። እስከ መጨረሻው ደግሞ እንግዲህ ነገ ፍቅራችሁም አድጎ አብራችሁ ሆናችሁም እንግዲህ እናንተን ለማበረታታት ከጎናችሁ ለመቆም በጣም ዝግጁ ነን። ለወደፊት ደግሞ እንግዲህ ፈጣሪ የሚያውቀው ይሆናል። እንግዲህ አዲስ ነገር እንጠብቃለን። አልዋሽም፣ በ2017 በሀይሚና በብሩክ መሀል የሆነ ነገር እንጠብቃለን በጉጉት። በቃ የሆነ ሳስፔንስ የሚያደርጋችሁ ነገር አለ። ተከታታይ የቴሌቪዥን ድራማ ነው የሚመስለው። በቃ የሀይሚና የቡራ ጓደኝነት ያው ፍቅራቸው መቼ እንደሚገላለጡ እኛም በጉጉት እየጠበቅን ነው። በነገራችን ላይ ስገምት እኛ ተመልካቾች ብቻም ሳንሆን እነሱ ራሱ በቃ ነገ ከነገ ወዲያ በሚፈጠረው ነገር በቃ ሳስፔንስ ነዋል። ምንድን ነው የሚፈጠረው? ምን አይነት ነገር ሊያጋጥመን ይችላል? እንዴት ነው የምንሆነው? ብለው በቃ እነሱ ራሱ በጉጉት እየጠበቁ ነው። እና ያው ፍቅር ባንዴ የሆነ ነገር የሚገባበት ነገር አይደለም። አዎ ብሩክ ተመችተዋለች፣ ሀይሚም ተመችቷታል። በጓደኝነትም ስትሆኑ ብዙ ነገር የምታጣሩት ነገር አለ እና ከምንም በላይ ደግሞ ደስ የሚለው የሴትና ወንድ ጓደኛ ማቾች ቤስት ፍሬንድ ሲሆኑ ማለት ነው ብዙ ነገሮችን ሼር ይደራረጋሉ እና በጣም ይበልጥ ፍቅራቸው ይጠነክራል። እስከ መጨረሻው እግዚአብሔር ከፈቀደ ጣፋንታቸው መጣመር ከሆነ ይጣመራሉ፣ ካልሆነ ደግሞ በጓደኝነት ራሱ ዋጋ እስከ መከፋፈል የሚደርሱ ብዙ ሰዎችን አይተናል እና ሀይሚና ብሩክ በዚህ አጋጣሚ እንግዲህ በጣም እንደሚዋደዱ እሷ ለእሱ ዋጋ ለመክፈል እስከ መክፈል የምትደርስ ሴት ነች፣ ብሩክም ለእሷ ዋጋ እስከ መክፈል የተዘጋጀ ወንድ ነው፣ ጓደኛዋ ነው እና ስለ ቤተሰቦቿ ማውርታለች። አዎ በእውነት እንደው ቤተሰቦች ራሱ በጣም ደስ የሚሉ ናቸው። አንዳንዴ አስተዳደግም በጣም ትልቅ እንትን አለው እና ዋጋ አለው። ሀይሚዬ በጣም በጣም ምርጥ ልጅ ነሽ፣ ብሩክም እንደዛው። እንግዲህ እናት ደግሞ የሚያስፈልጋቸውን ነገር አሳክተ የተሻለ ነገር ገጥሟችሁ የተሻለ ቦታ ደርሳችሁ አንድ ላይ ሆናችሁ ብዙ ነገር እንደምትሰሩ ተስፋ አደርጋለሁ። ደግሞ ትሰራላችሁ፣ ሁሌም ከጎናችሁ ነን እኛ እና አዲስ ነገር በ2017 ይግባልን። መርቋቸው እነዚህ ልጆች። ዛሬ ደግሞ በጣም ነው ያማረባቸው እና ጭቅጭቁም ይጨምራል፣ ፍቅራችሁም ይጨምራል። በቃ ፍቅር ያሸንፋል። ሶስት ቃል ነው ፍቅር። ስለዚህ በእነዚህ ሶስት ቃላቶች ተጣምራችሁ ለወደፊት 2017 ሰርጋችሁን ያብላን ነው የምለው። በእውነት እኔ ለእናንተ የምመኝላችሁ ይህን ነው። ጥሩ ሰው ስታዩ ለጥሩ ሰው ነው የምትመኙት አደለ? አዎ። መጥፎ ቢሆን ከሀይሚ ራቅ ብለን እስካሁን አርቀ ነው ነበረ። ገባችሁ? መልካምነቱን፣ ጥሩነቱን ለእሷ ያለውን ቦታ ስላየን ስለሆነ እና ሀይሚዬ እናንተንም እንወዳችኋለን። እናንተም በያላችሁበት በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን መልካም በዓል ይሁንላችሁ። በዓሉን የጥሩ ዘመን ያድርግልን፣ ዘመኑን ይባርክልን ነው የምለው። በያላችሁበት ሰላማችሁ ይብዛልኝ። ቻናሉን ሰብስክራይብ፣ ላይክ፣ ሼር ማድረግ አትርሱ። በዚህ ቪዲዮ መቼስ ሪከርድ ይሰብራሉ። ሀይሚና ቡራ ዛሬ በጣም አምሮባቸው ነው የመጡት።